በእርግጠኝነት ጥርሳችሁ እንደምትቦረሹ አልጠራጠርም ግን በትክክል ነው ወይ ከረሱ እንዳያችሁት oral hygiene 101 ወይንም የጥርስ ንጽህና ሀሁ ብለን እንጀምራለን እንዴት መቼ በምን የሚለውን አብረን እናያለን ዛሬ ፕራክቲካል የሆነውን ስር ነቀል ለውጥን የሚያመጣውን ውጤታማ የሆኑ ተግባራዊ ድርጊቶችን ይዤላችሁ መጥቻለሁኝ ተከታተሉ ጤና ይስጥልኝ እንዴት ናችሁ ቤቲ ነኝ I hope you're all doing well ለዩቲዩብ ቻናል አዲስ የሆናችሁ ካላችሁ welcome እንኳን ደህና መጣችሁ ደሞ ባለፈው አጭር የንተዋወቅ ቪዲዮን አይታችሁ ሰብስክራይብ በማድረግ ፋሚሊ የሆናችሁ የተመለሳችሁ ካላችሁ እንኳን ደህና መጣችሁ ይህንን opportunity ወስጄ ብዙዎቻችሁን በጣም ከልቤ ላመሰግን ወዳለሁኝ ባለፈው ጊዜ በፌስቡክ ፔጅ ፖስት በማድረግ እንዲሁም በዩቲዩብ ቻናል ላይ የንተዋወቅ ቪዲዮን በመልቀቅ ይህንን ቻናሌን አስተዋውቄ ነበር የናንተ ሪስፖንስ በጣም ካይምሮዬ በላይ ነው የሆነው ኮሜንት ላይክ ሼር በማድረግ በጣም ኢንካሬጅ ስላደረጋችሁኝ ደውላችሁ ቴክስት አድርጋችሁ በርቺ ስላላችሁኝ በጣም ከልቤ ላመሰግናችሁ ሁላችሁንም ወዳለሁ ስለዚህ thank you all so much ታዲያ ጥያቄ መጠየቃችሁ አላችሁ ጥያቄያችሁን ቃል በገባው በመሰረት በዚህ በዩቲዩብ ቻናሌ ይዤ እንደምቀርብ ደግሜ ቃል ገባለሁ ስለዚህ ሁላችሁንም በጣም አርጌ አመሰግናለሁ እንግዲህ ወደ ገደለው ቃል በገባው በመሰረት ለናንተ ይጠቅማል ያስተምራል ያልኩትን ርዕስ ይዤላችሁ መጥቻለሁ ጥርሳችንን ስንቦረሽ የሚያስፈልጉ ወሳኝ 8 ነጥቦች አንደኛ ጥርሳችሁን በቀን ሁለቴ ለ2 ደቂቃ መቦረሽ ታዲያ ይሄ ጧት እንቅልፋችሁ ስትነሱ ማታ ደግሞ ወደ አልጋ ከመሄዳችሁ በፊት ማለት ነው ታዲያ ብዙውን ጊዜ የሚያጋጥመኝ ጥያቄ የጧቱ ከቁርስ በፊት ይሁን ወይንስ ከቁርስ በኋላ ይሄ እንደሁላችን ፍላጎት ይለያያል ግን ከቁርስ በኋላ ብራሽ ለምታደርጉ አንድ ነገር እንድታስተውሉ ፈልጋለሁ ፍሩት አይነት ነኮች የምትበሉ ከሆነ ወይንም ለመን ውሃችሁ ውስጥ የምትከቱ ወይንም ለመንቲ የምትጠጡ ካላችሁ ጧት ቶሎ ሄዳችሁ በመትቦረሹበት ጊዜ ይሄ የበላችሁት የሚጠጣችሁት አሲድ ነክ የጥርሳችሁን ኢናሞ ዊክ ስለሚያደርገው ታዲያ ሄዳችሁ በመትቦረሹበት ጊዜ ጥርሳችሁን በጥርስ ብራሻችሁ ልትጎዱ ስለምትችሉ አትሊስት 30 ደቂቃ ከበላችሁ በኋላ ብትጠብቁ ብራሽ ለማድረግ በጣም ለጥርሳችሁ ጠቃሚ ነው የማታው ብራሽ ደግሞ ወደ አልጋ ከመሄዳችሁ በፊት ሲሆን ማንኛውንም አይነት ምግብ ወይንም መጠጥ ባትጠጡ ጥሩ ነው ውሃ መጠጣት ኤኒ ታይም ትችላላችሁ ግን የትኛውንም አይነት ምግብ ሆነ መጠጥ የምትጠጡ ከሆነ ደግማችሁ መቦረሽን እንዳትረሱ ሁለተኛ ፍሉራይድ ያለው ቱትፔስት ወይንም የጥርስ ሳሙና መጠቀም ፍሉራይድ የሚባል ንጥረ ነገር በተለያዩ ብራንድ ቱትፔስቶች ውስጥ ይገኛል ይህ ፍሉራይድ በጣም ለጥርሳችን ጠቃሚ ነው ጥርሳችን ያጠነክርልናል ጥርሳችን እንዳይቦረቦር ይረዳናል ታዲያ ይሄን ስል at the same time በጣም ብዙ ናቹራል የሆኑ ቱትፔስቶች በሱፐርማርኬት ውስጥ እየበዙ ነው ስለዚህ እያስተዋላችሁ እንድትገዙ አድቫይስ አደርጋለሁኝ ታዲያ ፍሉራይድ ያላቸው ቱትፔስቶች አንድ አይነት መጠን እንዳላቸው እንድታውቁ እፈልጋለሁ ለምን የትኛው ምን ያህል ያለው ብላችሁ ጊዜ እንዳይፈጅባችሁ ማለት ነው ሁላችንም በያለንበት ሀገር ያለ ስታንዳርድ አለ ስለዚህ ይህ ስታንዳርድ በሁሉም አይነት ቱትፔስቶች ውስጥ አንድ የሆነ መጠን ፍሉራይድን ስለያዘ ኔክስት ታይም ሄዳችሁ ስትገዙ ፍሉራይድ መኖሩን ቼክ አድርጉ በዚህ ፍሉራይድ ቱትፔስት ጧትና ማታ የምትቦረሹ ከሆነ አድቫይስ ማደርገው ይህንን ቱትፔስት ባፋችሁ የሚገኘውን ከቦረሻችሁ በኋላ መጥፋት እንጂ በውሃ ተግመጥምጦ መጥፋት አይደለም ለምን ይህንን ይጠቅመናል ጥርሳችን ያጠነክራልናል ይረዳናል ያልነውን ንጥረ ነገር አጥበን አስወገድ ነው ማለት ነው ስለዚህ ኔክስት ታይም ጥርሳችሁን ስትቦረሹ ለመጥፋት ብቻ ሞክሩ ሶስተኛ ሶፍት የሆነ የጥርስ ብሩሽ መጠቀም አስተውላችሁ ከሆነ ሱፐርማርኬት ውስጥ ሶፍት ሚዲየም እና ሃርድ የመሳሰሉ ቱትብራሾች ይገኛሉ ታዲያ ይሄ ማለት ሁሉም ጠቃሚ ማለት አይደለም
ብዙውን ጊዜ የሚያጋጥመኝ ነገር ቢኖር የመጀመሪያ ጊዜ ታካሚዎችን ሳገኝ ምን አይነት ጥርስ ብራሽ ነው የምትጠቀሙት ስል አላውቅም ወይንም ሚዲየም እና ሃርድ ነው የምንጠቀመው የሚሉት በጣም ይበዛሉ። ለምንድን ነው ብዬ ስጠይቅ አላውቅም የሚሉት ብዙውን ጊዜ የቱ ጋር እንደተጻፈም ሌብሉ ስለማያስተውሉ በመቸኮልም ብድግ አድርገው ስለሚወጡ ማለት ነው። ሌሎቹ ደግሞ ሚዲየም እና ሃርድ የሚጠቀሙ ጥሩ ለጥርሳቸው ጽዳትን የሚሰጣቸው ስለሚመስላቸው ወደዛ ነው ሞር የሚያደሉት ማለት ነው። ግን አንድ ነገር እንድታውቁ ፈልጋለሁ። ጠዋትና ማታ የምንቦረሻው ባክቴሪያ ከጥርሳችን ልናስወግድ ሲሆን ይህ ባክቴሪያ በጣም ሶፍት ነው። የሚያስፈልገው 3 ነገር ብቻ ነው። አንደኛ ጥርሳችንን በትክክለኛው ሶፍት ቱትብራሽ መጠቀም፣ ሁለተኛ ትክክለኛውን ቴክኒክ መጠቀም ሲሆን ሶስተኛ ደግሞ ለ2 ደቂቃ ጠዋትና ማታ ጥርሳችንን መቦረሽ ነው። ታዲያ እንዴት አድርጋችሁ ጥርሳችሁን በትክክል እንደምትቦረሹ አሳያችኋለሁ። ሁል ጊዜ ጥርሳችንን ስንቦረሽ የጥርስ ብራሻችንን 45 ዲግሪ ወደ ድዳችን ማጋደል አለብን። የታችኛውን ጥርሳችንን ስንቦረሽ ልክ እንደዛ። ግን የጥርስ ብራሻችንን ፊት ለፊት እንደዚህ ከሆነ የምናደርገው ሙሉ ለሙሉ ጥርሳችንን አያጸዳልንም። የጥርስ ብሩሻችን የሚያርፍበት የጥርሳችን ገጽታ ላይ ተደጋጋሚ ክብ እንቅስቃሴን ወይንም ሰርኩላር ሞሽን እያደረግን ጥርሳችንን እንቦረሻለን። ጥርስ ብራሻችንን በኃይል እንደዚህ ተጭነን የምንቦረሽ ከሆነ የጥርስ ብራሻችን ጥርሳችንን እንደሚገባው አያጸዳም፣ እንዲሁም ይባሱን ድዳችንን ይጎዳል። ልክ እንደዚህ ተደጋጋሚ ክብ እንቅስቃሴን እያደረግን የውጭና የውስጥ የጥርሳችንን ገጽታዎች እንቦረሻለን። የምናኝክበትን የጥርስ ገጽታ ግን ወደፊትና ወደ ኋላ ስክራብ እያደረግን እንቦረሻለን። ይህ ስክራቢንግ እንቅስቃሴ ለምናኝክበት ሰርፌስ ብቻ ነው መጠቀም ያለብን። ጥርሳችንን በትክክለኛው ቴክኒክ ማናጸዳ ከሆነ ጥርሳችንን እንጎዳለን፣ እንዲሁም ድዳችንን እንጎዳለን። ድዳችንን ከጎዳን ድዳችን ሽሪንክ ማድረግ ይጀምራል ወደ ላይ። ይህ ደግሞ ጋም ሪሴሽን ይባላል። ድዳችን ከሸሸ ከውስጥ ኤክስፖዝ ሊሆን የሚችለው የጥርሳችን ሩት ነው ማለት ነው። ይህ የጥርሳችን ሩት ኤክስፖዝ በሆነ ጊዜ ጥርሳችን ቀዝቀዝ ያለ ነገር በምንጠጣበት ጊዜ ሴንሲቲቭ ይሆናል ማለት ነው። ታዲያ ይህንን ሁሉ አቮይድ ለማድረግ ጥርሳችንን በሶፍት ጥርስ ብራሽ መቦረሽ አለብን። ትክክለኛውን ቴክኒክ ተጠቅመን እንዲሁም ለ2 ደቂቃ መቦረሽ አለብን ማለት ነው። አራተኛ ጥርስ ብራሻችንን በየ3 ወሩ መለወጥ። አዎ ሁሉም ነገር እድሜ ልክ እንዳለ ሁሉ የጥርስ ብራሻችን እድሜ ደግሞ 3 ወር ብቻ ነው። ካሰባችሁ ጠዋትና ማታ ጥርስ ብራሻችን እንጠቀማለን። ባክቴሪያ ከጥርሳችን እናጸዳበታለን። ይህ ባክቴሪያ ታዲያ ስላለቀለቅነው ብቻ በውሃ ስላጠብነው አይወገድም። ይህ ባክቴሪያ ጥርስ ብራሻችን ላይ ይቀራል። ደግሞ መጥፎ ነገርም ይዞብን ሊመጣ ስለሚችል በየ3 ወሩ ጥርስ ብራሻችሁን ለመለወጥ ሞክሩ። እንዲሁም any type of viral ወይንም bacterial infection ከታመማችሁ ከዳናችሁ በኋላ የጥርስ ብራሻችሁን መለወጥ አትርሱ። ጥርስ ብራሻችሁን ከለወጣችሁ በጥርስ ብራሻችሁ ላይ የሚገኘው ባክቴሪያ ተመልሶ እናንተን ሪኢንፌክት እንዳያረጋችሁ እንዳያማችሁ ይረዳችኋል ማለት ነው። ስለዚህ በየ3 ወሩ ጥርስ ብራሻችሁን ከለወጣችሁ ለእናንተ ጤንነት በጣም ጠቃሚ ነው። የጥርስ ብራሻችሁን ሄዳችሁ ስታዩ ማለቴ ከዚህ ቪዲዮ በኋላ ይህንን ከመሰለ የምታደርጉት ቴክኒክ ትክክል አይደለም ማለት ነው። ወይንም ጥርሳችሁን ስትቦረሹ በጣም ኃይልን እያበዛችሁ ይሆናል። ኃይል ማብዛት ጉዳትን ስለሚያመጣ የጥርስ ብራሻችሁ እንዲህ ከመሰለ በትክክለኛው ጥርሳችሁን እያጸዳ ስላልሆነ የጥርስ ብራሻችሁን መለወጫው ጊዜ ደርሷል ማለት ነው። ታዲያ የጥርስ ብራሻችሁ ቀድሞ እንዲህ የሚመስል ከሆነ 3 ወር ሳይሞላው ጥርሳችሁን ስትቦረሹ እያስተዋላችሁ በጣም ፕሬሸር አለማብዛት ትክክለኛውን ቴክኒክ እየተጠቀማችሁ ጥርሳችሁን እንድትቦረሹ እንድታስተውሉ እመክራችኋለሁ። አምስተኛ አትሊስት በቀን አንዴ ጥርሳችንን ፍሎስ ማድረግ።
ፍሎስ ማለት የጥርሶቻችን መካከል ያሉትን ክፍተቶች ማጽዳት ማለት ነው። ይህንን ደግሞ እንድናደርግ የተለያዩ ነገሮች አቬይላብል ናቸው። አንደኛ የዴንቱ ፍሎስ ሲሆን ሁለተኛ የኢንሲደንቱ ብሩሽ ወይንም የተለያዩ ሳይዞች ትንንጦች ብሩሾች በጥርሶቻችን ክፍተቶች ገብተው የሚያጸዱልን ሲሆኑ ሶስተኛው ደግሞ ዋተር ፍሎሳ። ይህ ዋተር ፍሎሳ ውሃ በመጠቀም የጥርሳችንን ክፍተቶች ፍላሽ በማድረግ ባክቴሪያውን ያጸዳልናል ማለት ነው። ታዲያ ብዙውን ጊዜ የምትጠየቀው በቀን 2 ጥርሴን እየቦረሽኩኝ ለምንድነው ፍሎስ የማደርገው የሚለው በጣም ይበዛል። ፍሎስ የምናደርግበት ምክንያት ጥርሳችንን ጧትና ማታ በምንቦረሽበት ጊዜ ከ160% ብቻ ነው የጥርስ ብራሻችን ሊያገኝና ሊያጸዳ የሚችለው። ታዲያ ይሄ 40% የት ነው የሚገኘው ብትሉኝ በጥርሶቻችሁ መካከል ይገኛል ማለት ነው። ታዲያ ጥርሳችሁን ብራሽ ማድረግ ጧትና ማታ ኢምፖርታንት እንደሆነ ሁሉ የጥርሶቻችሁን ደግሞ ክፍተቶች ወይም መካከል ማጽዳትም just as important ነው። ለምን ብዙውን ጊዜ የጥርሳችንን መካከል ማናጸዳ ከሆነ ጥርሳችን መቦርቦር የሚጀምረው በጥርሶቻችን መካከል ስለሆነ ማለት ነው። ባክቴሪያ ብቻ ሳይሆን ቁርስ፣ ምሳ፣ እራት የምንበላው ምግብ አልፎ አልፎ በጥርሶቻችን መካከል ሊገኝ ይችላል። ስለዚህ ጥርሳችንን አትሊስት በቀን አንዴ ፍሎስ ማድረግ አለብን። ይህንን ደግሞ ሬኮመንድ የማደርገው ጥርሳችንን ከመቦረሻችን በፊት ሲሆን ይህንን የምናደርግበት ምክንያት ጥርሳችንን ፍሎስ ካደረግን ባክቴሪያውን ምግቡን በጥርሶቻችን መካከል ያለውን ካጸዳን ይህንን ጥሩ ነው ያልነውን ፍሉራይድ የሚባል ንጥረ ነገር በምንጠቀምበት ጊዜ ይህ ፍሉራይድ በጥርሳችን መካከል በመግባት ጥርሳችንን ሊያጠነክርልን ይችላል። ጥርሳችን መካከሉ እንዳይቦረቦር ይረዳናል ማለት ነው። እንዴት አድርጋችሁ ደግሞ በአግባቡ ጥርሳችሁን ፍሎስ ማድረግ እንዳለባችሁ አሳያችኋለሁ። 45 ሴንቲሜትር ያህል የዴንታል ፍሎሱን ክር በሁለቱም የመካከል ጣቶቻችን ላይ እንጠመጥማለን። 12 ሴንቲሜትር ያህል ክፍተትን አስቀርተን በአውራ ጣታችንና በመጠቆሚያ ጣታችን ወጥረን አትሊስት 3 ሴንቲሜትር ያህል ክፍተትን እናስቀራለን። እንደ መጋዝ እንቅስቃሴ በቀስታ እያንሸራተትን የጥርስ ፍሎሱን በጥርስና በጥርሳችን መሃል ካኖርን በኋላ በሲ ሼፕ እንቅስቃሴ መልክ እስከ ድዳችን ጥግ ድረስ እናስገባዋለን። ደጋግመን ከፍና ዝቅ እያደረግን ፍሎሱን በማንሸራተት የጥርሳችንን መሃል ገጽታ እናጸዳለን። የሚቀጥለውንም ጥርሳችንን በተመሳሳይ መልኩ ፍሎሱን በማሻገር እናጸዳዋለን። ፍሎሱን ወዳልተጠቀምንበት አቅጣጫ አዙረን የእያንዳንዱን የጥርስ መሃል ገጽታዎች እያጸዳን ሁሉንም ጥርሶቻችንን እናዳርሳለን። ምናልባት ድዳችን ኢንፌክሽን ካለው ፍሎስ ስናደርግ ድዳችን ይደማል። ይህ ለመጀመሪያ ጊዜ ፍሎስ እያደረግን ከሆነ የሚጠበቅ ክስተት ነው። ለሳምንት ያህል በተከታታይ በመደበኛ መልኩ ፍሎስ ጥርሳችን የምናደርግ ከሆነ የድድ መድማቱ ያቆማል። ስድስተኛ ምላሳችንን አትሊስት በቀን አንዴ ማጽዳት አለብን። አዎ ማጽዳት አልኩኝ እንጂ መቦረሽ አላልኩም። ለምን ጥርሳችንን በመናጸዳበት ጥርስ ብራሽ ምላሳችንን መቦረሽ በጣም ተገቢ ስላልሆነ ምላሳችን ላይ በቢሊየን የሚቆጠሩ ባክቴሪያዎች ኤቭሪዴይ ይገኛሉ። እነዚህን ባክቴሪያዎች ወደ ጥርስ ብራሻችን ትራንስፈር ማድረግ የለብንም። ምላሳችን እንድናጸዳ የተዘጋጁልን ሁለት አይነት የምላስ ክሊነሮች አሉ። አንደኛው ብዙውን ጊዜ የጥርስ ብራሻችሁን ስትገዙ ታንግ ክሊነር ኢንክሉድድ ካለ ይህ ታንግ ክሊነር የሚገኘው የጥርስ ብራሹ ከፊት ለፊት ሲሆን ከኋላ በኩል በራበር መልኩ በተለያየ ሼፕ ወይም ሳይዝ የታንግ ክሊነር ይገኛል ማለት ነው። ሁለተኛው ደግሞ ታንግ ስክራፐር። ይህ የኔ በጣም ፌቨሪት ነው። ለምን ምላሳችንን በጣም ስለሚያጸዳልን ደግሞ ከጥርስ ብራሻችን ሴፐሬት ስለሆነ አጽድተን ማስቀመጥ ስለምንችል ማለት ነው። ይህ ምላስ ስክራፐር በቀን አትሊስት አንዴ መጠቀም አለብን። ይህንን ስንጠቀም ታዲያ ከ4 ወይም ከ5 ያልበለጠ ስትሮክ ከላይ ከመጀመር ወደፊት በማምጣት እንዲሁም በውሃ የጠረግነውን ነገር በማጽዳት እንጠቀም
እንጠቀመዋለን ማለት ነው። ምላሳችንን የምናጸዳበት ዋነኛ ምክንያት ምንድነው ብትሉኝ ከ80 እስከ 90% መጥፎ የአፍ ጠረን የሚመጣው ከምላሳችን ስለሆነ ነው። ይህ ምላሳችን ላይ የሚገኘው ባክቴሪያ መጥፎ የአፍ ጠረንን ያመጣል እንዲሁም መጥፎ የአፍ ቴስትን ስለሚያመጣ ይህንን ቀን በቀን ካጸዳነው ልንቀንሰው እንዲሁም all together eliminate ልናረጋው ልናጠፋው ስለምንችል ምላሳችንን አትሊስት በቀን አንዴ ማጽዳት በጣም መልካም ነው። ሰባተኛ mouthwash በአግባቡ መጠቀም ማወቅ። አዎ ብዙውን ጊዜ አስተውላችሁ ከሆነ ቲቪ አድቨርታይዝመንት ላይ እንደምናየው ጥርሳቸውን ይቦርሻሉ ከዛ mouthwash በሚጠቀሙበት ጊዜ በፍጥነት ይህ ባክቴሪያ በጥርሳቸው በድዳቸው የሚገኘው እንዴት አድርጎ ይህ mouthwash እንደሚያጥብላቸው ያሳያል ማለት ነው። ይህ ታዲያ ማርኬቲንግ ቴክኒክ እንደሆነ እንድታውቁ ትፈልጋለሁ። ለምን ጥርሳችሁን በአግባቡ ፍሎስ ካላደረጋችሁ ብራሽ ካላደረጋችሁ ማንኛውንም የማውትዋሽ ብትጠቀሙ ጥርሳችሁን ወይንም አፋችሁን ሊያጸዳላችሁ አይችልም። ይህ የማውትዋሽ ቶፒክ በጣም ሰፊ ስለሆነ በሌላ መልኩ ይዤው ዴፊኒትሊ እመጣለሁኝ። ግን አንድ ነገር እንድታውቁ የምፈልገው mouthwashes በሁለት ይከፈላሉ። አንደኛው antiseptic ወይንም antibacterial ሲሆን ሁለተኛው ደግሞ fluoride mouthwash ይባላል። ይህ fluoride everyday የምንጠቀመው mouthwash ሲሆን ይሄኛው ደግሞ ባመመን ጊዜ ወይንም any type of bacterial infection ያለን ጊዜ ይረዳናል ማለት ነው። ድዳችሁን ካመማችሁ ወይንም ጉሮሯችሁን ሲያማችሁ መግሞጥሞጥ ትችላላችሁ። ይሄንን በዛ ሰዓት ተጠቀማላችሁ ማለት ነው። mouthwash fluoride ያለው ስንጠቀም ጥርሳችንን ከመቦረሻችን በፊት ወይንም ከመቦረሻችን በኋላ አይደለም። ለምን ይህ ፍሉራይድ ማውትዋሽ ቅድም እንደተነጋገርነው ፍሉራይድ የሚባለው ንጥረ ነገር ለጥርሳችሁ ጥንካሬ ይረዳችኋል፣ ጥርሳችሁን እንዳይቦረቦር ይረዳል። ስለዚህ ይህንን ኤኒ ታይም ኦፍ ዘ ዴይ መጠቀም እንችላለን። ግን ብራሽ ካደረግን በኋላ ከተጠቀምነው ቱትፔስት ውስጥ ያገኘነውን ፍሉራይድ አጠብነው ማለት ነው። ስለዚህ ይህንን ፍሉራይድ ማውትዋሽ ኤኒ ታይም ኦፍ ዘ ዴይ መጠቀም ትችላላችሁ። ኤግዛምፕል ሰጣችኋለሁ። ለመን የመሳሰሉ ነገሮችን ከጠጣን አሲድ ነክ የሆኑ ነገሮችን በአፋችን ካስገኘን እነዚህ ነገሮች ጥርሳችንን ዊክ ያደርጉታል። የአፋችን pH ሌቭል በጣም ሃይ ስለሚሆን ለጥርሳችን ጠቃሚ ስላልሆነ ማውትዋሽ በምንጠቀምበት ጊዜ ይህንን pH ሌቭል ጥሩ ኒውትራል ያደርገዋል፣ ለጥርሳችን ጤንነት ጠቃሚ ይሆናል ማለት ነው። ስለዚህ ኤኒ ታይም መጠቀም ትችላላችሁ። ሌላ ኤግዛምፕል ደግሞ ጋርሊክ የመሳሰሉ ወይንም የአፋችንን ቴስት የሚለውጡ አይነት ምግቦች ከበላን ይህንን ማውትዋሽ ከተጠቀምን ጥሩ የሆነ የአፍ ሽታ ይኖረናል። በዛ ሰዓት ታዲያ ማውትዋሹን መጠቀም እንችላለን ማለት ነው። ማውትዋሽ ስትገዙ እንድታስተውሉ የምፈልገው አልኮሆል የሌለው ማውትዋሽ መሆን አለበት ማለት ነው። ጠቀሜታውን ለማግኘት አልኮሆል 0 ወይንም 0 የሚል ማውትዋሽ ከሆነ ለጥርሳችን ወይንም ለአፋችን ጤንነት በጣም ጠቃሚ ነው። አልኮሆል ደግሞ አብዛኛውን ጊዜ ከተጠቀምነው አፋችንን ያደርቀዋል። ይሄ በርኒንግ ሴንሴሽን ብዙ ሰው የሚወደው ፍሬሽ የሚያስመስል ፊሊንግ ያለው አልኮሆል ነው ያንን አፋችንን እንዲያቃጥል ወይም ምላሳችንን እንዲያቃጥል የሚያደርገው። ይህ ማቃጠሉ መጥፎ ሲሆን ደግሞ አብዛኛውን ጊዜ በምንጠቀመው ጊዜ ይህ አልኮሆል የምራቃችንን ፕሮዳክሽን እየቀነሰ ወይንም ድራይ እያደረገ ስለሚመጣ ደግሞ ምራቃችን አንደኛው ጠቃሚ ለጥርሳችን ለአፋችን ጤንነት ስለሆነ ይህንን ፕሮዳክሽኑን አለመቀነስ አልኮሆል ፍሪ የሆነ ማውትዋሽ ብንጠቀም በጣም ጠቃሚ ነው ላለው። ማውትዋሽን ከተጠቀምን አትሊስት ለ30 ደቂቃ ማንኛውንም አይነት መጠጥ ወይንም ምግብ ባንመገብ ጥሩ ነው ማለት ነው። ስምንተኛ በአመት 2 ወይንም በ6 ወር አንዴ በጥርስ ባለሙያ መታየት። አይ ነው ይሄ በእኛ ማህበረሰብ የተለመደ ነገር አይደለም። ብዙውን ጊዜ ጥርሳችንን ካላመመን ካልቆጠቆጠን ወይንም እንቅልፍ ካልነሳን ሄዶ መታየትን ፕራዮሪቲ አድርገን አናየውም። ታዲያ እናቶቻችን አባቶቻችን በዛ አይነት ሁኔታ አላደጉም። ስለዚህ እኛም በኔም ጀነሬሽን ያለነው አላደግንም። ግን ከዚህ በኋላ ደግሞ ላሉት ለልጆቻችን ለልጅ ልጆቻችን እኛ ማሰብ አለብን። አስቀድመን ይህንን ልምምድ ካሳየናቸው በጣም ጠቃሚ ነው ብዬ እላለሁ።
እንግዲህ ከላይ የጠቀስኳቸው 8 ወሳኝ ነጥቦች ተግባራዊ አድርጋችሁ ተጠቃሚ እንደምትሆኑ አልጠራጠርም። በዚህ ቪዲዮ ሜንሽን ያደረኳቸውን ፕሮዳክቶች ሁሉንም ሊንካቸውን ከታች ዲስክሪፕሽን ላይ በመጻፍ አሳውቃችኋለሁ የት ማግኘት እንደምትችሉ። ይህ ቪዲዮ ጠቃሚ ነው ወደነዋል ካላችሁ ሼር ማድረግን እንዳትረሱ። እንዲሁም ያችን ላይክ ባተን እየገጫችሁ መወደዳችሁን ለኔ ያሳውቁኝ። ጥያቄ ካላችሁ ጥያቄያችሁን ኮሜንት ሴክሽን ጻፉልኝ። ደግሞ ለዩቲዩብ ቻናሌ አዲስ ከሆናችሁ ቤቲስ ኢንሳይድ ፋሚሊ ጆይን ማድረግን እንዳትረሱ፣ ሰብስክራይብ አድርጉ። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው።